እውነታውን ለመናገር ከሆነ እሷ ናት ወሳኙ፣ ምክንያቱም ፍቅረኛ የለኝም ብላት። ይሄ ግን ይህን ሰይጣን አግብታ ብቻ ትኖ እንኳን ሰውነት ከሰት ገ ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ያው ሁላችንም እንደምናውቀው ፋሲካ እንግዲህ ላገባ ነው ብላ በፖስተችው ላይ በጣም አነጋጋሪ ቪዲዮዎች ወይ ደግሞ አነጋጋሪ ነገሮችን እየሰማን ነው። ይህም ደግሞ ከምን አንጻር ነው? ማን ነው ባሏ? እንዴት እንደዚህ ማለት መጀመሪያ ምንም ሳይታወቅ በጣም ብዙ ነገር እየተወራ ነው። ስለዛ አንዳንድ ነገር ከአሜ ጋር ለማውራት ወደ እናንተ መጥቻለሁ ማለት ነው። አሜ ስልኩን ካነሳልኝ እደውልለታለሁ ማለት ነው። ከዚያም በፊት ግን ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። እንዲሁም ደግሞ ላይክ፣ ሼር እንዳትረሱ። ሀሳብ አስተያየታችሁን በኮመንት ላይ ያስቀምጡልኝ እና እንግዲህ ፍቅር በፍቅር ሆኗል። እንግዲህ ዩቱብ ሁላችንም እንደምናውቀው ማለት ነው ያው ባለፉም ተናግሬ ነበር፣ ዙላ ነበር እንግዲህ በጣም ብዙ ሲወራ ነበር ስለ ዙላ እና ስለ ነፂ። የእነሱም ደግሞ እያማረ መጥቷል፣ መጨረሻው እያማረ መጥቷል። ግን እዚህ ጋር ደግሞ የአሚና የፋሲካ እንግዲህ ሁላችንም እንደምናውቀው አሚ አፍቃሪ ነው፣ ግን ተፈቃሪ አይደለም። ያ ማለት ስለ እሱ ምንም ያለችው ነገር የለም ፋሲካ ማለት ነው። ነገር ግን ያው አሚ የእውነቱን ነው የሚወደኝ ወይ ደግሞ የእውነቱን ነው የሚሰራ የሚል ሀሳብ ሰጥታ ነበር ባለፈው ላይፍ ላይ ማለት ነው። እና አሁን ደግሞ በቅርብ ማሚ ላይ ቀርባ ምንድን ነው ያለችው? ምንም አይነት ቦይፍሬንድ ወይ ደግሞ ትዳር ምናምን እንደሌላት ተናግራለች። ሁላችንም አይተናል ማለት ነው ማሚ ላይ መልሳ። እንግዲህ ሰሞኑን ደግሞ እንግዲህ ትዳር ብላለች። መልካሙን ነገር እንመኝላታለን ከልቤ ማለት ነው። በዚህ መሀል እንግዲህ እስኪ አሚ ምን ተሰሞ የሚያፈቅራት ሴት ላገባ ነው ስትል የእሱን ስሜት አብረን እናያለን ማለት ነው። ተስፋ አደርጋለሁ ስልኩን እንደሚያነሳ እና ሳስበው እንኳን በቃ ራሴ ነኝ የማገባት እያለ ራሱን እንደምስል ነው ማስበው እና እኔ ለማንኛውም እስኪ ላሚ ደውልለታለሁ። እንግዲህ ስለ ፍቅር እያወራን ስለሆነ ያው እስኪ አንድ ቀልድ ልጋብዛችሁ እና ከዛን ቀጥታ ወደ አሚ እንመለሳለን ማለት ነው። አሁን ሬዲዮ ላይ ዘፈን ይመርጣሉ ብዙ ጊዜ ማለት ነው። ሙዚቃ እንትን እና ለማን ነው የምትመርጡት ምናምን ይባላል እና አንዷ ደውላ ሄለው ምናምን ነገር አለች። ሄለው ለማን ነው የምትመርጭው? ማነሽ አንቺ? ዜድ ነኝ። ስምሽ ማን ነው? አዎ ሰው እንዳያውቅብን። ለማን ነው የምትመርጭው? ለኤ። እሱንም ሰው እንዳያውቀው። ከኔ ደወልሽው? አይ የአካባቢያችን ሰው እንዳያውቀን። እሺ ምንድን ነው? በቃ እሱም ይወደኛል እኔም ወደዋለሁ አለች። አንቺ ውደጂው እሱ እንደሚወድሽ በምን አወቅሽ? ማ አሰግድ ማ አሰግድ እኔ ዘነቡን እንደሚወድ ድፍን የዲላ ህዝብ ነው የሚያውቀው። እንግዲህ ያው ነገሩን አከራክራ ማለት አሁን እዛ ጋር ስሟን ብትናገር ወይ የልጁን ስም ብትናገር ማንም ሰው ትኩረት ሰጥቶባት የዚህን ያክል አዳምጣትም እና ነገሩ ያለ ሲሆን ያው በደንብ አፈረጠችው ማለት ነው። እኔ ተመችቶኛል በነገራችን ላይ። እስኪ አሁን ወደ አሚ እንደውል። ሄሎ ሰላም አሚ፣ እንዴት ነህ? አንዱ ድምፅን እስኪ ትንሽ ጨምርልኝ አንዴ፣ ያው ቀረጻ ላይ ስላለው ጥያቄ ልጠይቅ ነው። ይቅርታ ግን እንዴት ነህ? ደህና ነህ? አሁን በደንብ ይሰማል? ሁሉ ሰላም? ምንድን ነው ተኝቻለሁ አልክ እኮ። በቃ የምርህን ነው? ለምን የምር ነው ግን? ኦኬ ማለት ምንድነው? ለምንድነው እንቅልፍ የማይይዝ ማለት ምክንያት አለ? ማለት ኦኬ እና ያው ጥሩ ሁኔታ ላይ የለውም እያልክ ነው?
አንይም ስለዛ ነገር ላውራ ነበር ያው ግን ያው እኔ ወደ ነገሩ ሳልገባ አንተ ገብተህልኛልና ወደ ነገሩ ገብተህልና እና ምን ልልህ ነው የፈለኩት በመጀመሪያ ደረጃ ጥያቄ አለኝ ምንድነው ይሄ ጥያቄ አሁን ፋሲካ እንግዲህ አነጋጋሪ ነገር አምጥታለች ላገባ ነው ብላለች ከዛ ማልፎ ተርፎ ደግሞ የሚዜ ወይ ደግሞ የጋብቻ ልብስ እየተመረጠ ነው ልብሱን ባና ኢምፖሪ ደረጃ ማለት ነው በዚህ መሃል ግን ከሳምንት ወይ ደግሞ ከ10 ምናምን ቀን በፊት ኢንተርቪው ተጠይቃ ነበር ማሚቱብ ላይ ባልሳሳት እና እዛ ምንድነው ያለችው በህይወቷ ያው ሰው እንደሌለ ነበር ስትናገር ነበር ባልሳሳት እና እንዴት ይሄ ነገር ሊሆን ይችላል እኔ ምን እንደሰብኩት አቀለ ምናልባት አንተ ብትሆንስ ምክንያቱም አንተን ፍቅርን በአደባባይ ያው በትነ ይታይልኝ ከመሞቴ በፊት ብለሃልና እስኪ ትሆናለህ ይጠቅመናል በሚሉ ያዝለ ፍቅሬ ጋር አስለነ ፍቅሬ ጋር አስለነ ይጠቅመናል በሚሉ ያስኩ ማታ ኦኬ እሺ ለዛ አሁን ይያልከለው ማንዶና ላውኩም ግን እኔ ብሆን ደስ ይለኛል ነው መልስ አይደለ ደስ ይለኛል ሳይሆን እኔ መቶ ከመቶ ነው ራሴ ቢሆን ደስተኛ አይ ደግሞ መቶ በመቶ እኔ ራሴ ነኝ ምትል መስለኝ በቃ ካሁን በሬ ነው ብድግ ያልኩት መሰለሽ እዚጋ ወናታውን ለመናገር ከሆነ እሷ ናት ወሳኙ ምክንያቱም ፍቅረኛ ያለኝም ብላት እንግዲህ የኔ ደግሞ ወራት ነው ከሱ ጋር ያለኝ ግንኙነት ወራት ነው ብላለች እዚጋ ከሱ ጋር እሱ የሚወደኝ እውነት ነው እንጂ ከሱ ጋር ያለኝ ግንኙነት እውነት ነው የምለውን አልሰማሁም ማለት እንደሚወደኝ እንደምን ኦኬ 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 ደስ ይላል ፍቅር አይጠላም ውደዳት እኔ አሁንም ማለት ውደዳት እስከ መጨረሻ በቃ ውደዳት ተስፋ አትቁረጥ አኔ ተስፋ ቆርጬ ሳይሆን እሷ ወልዳ ራሱ ጅኒውን ሰይጣንን አግብታ እንጨት ነው እንኳን ሰውነት ከሴት ከወካሴ ከሴጣን ከወለደ እኔ እስከ መጨረሻ ውደዳት ግን ማለት ፍቅር ላይ ወይ ደግሞ ተዳለ ከገባች በኋላ ያንተ ሞደድ ምናልባት በነሱ ላይ ተጽዕኖ ያሳድራል ኖ አሳድራል ኦኬ ምክንያት ብዙ እናቶች ራሱ ወንድ ልጅ የሚያፈቅሩት ከሌላ ሰው ልጅ ወልዶ ሌላ ባል የሚወዱ ሴቶች ማለት እንደዛ ወንዶች ፍቅርና ያፈቀርኩ ሰው ጋር በግድ ትኖራለህ ማለት አይደለም የወደድኩ ጋር በግድ ከሱ ልጅ ትወዳለ ወይም ከሱ ጋር ዕድሜ ልክ ትኖራለ ማለት አይደለም። ገባሽ? ኦኬ። እኔ የሚወዳት እሷ የኔ ሆነችም አልሆነችም ወዳለ። በጣም ደስ ይላል ግን እኔ በነገራችን ላይ ውሳኔ ወይ ደግሞ እውነተኛ ፍቅር እንዲያዝናል ሲያንገላታችሁ ሳይታሳዝነኛለን ስለሁሉም ነገር ያው ዛሬ እንግዲህ በአድማጮች ፊት ምንድነው ልጠይቅ ያሰብኩት በመጀመሪያ ደረጃ እንግዲህ ይህ አወዛጋቢ ጥያቄ ለአንተም አወዛጋቢ እንደሆነና ማንነቱ እንዳልተረጋገጠ እንዲሁም ደግሞ ፋሲካን እስከ መጨረሻ እንደምትወዳት ያው ለአድማጮቼ በቀደም ባቀረብኩት ላይ ሀሳብን እንድሰጣቸው ስለፈለግኩ ነው እንግዲህ አመሰግናለሁ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንግዲህ ዛሬ ያው እንዳያችሁ አሚ እወዳታለሁ ብሏል ሞደል ይወዳታል ግን ያው በትዳሩም ደግሞ ማን እንደሆነ አልታወቀም መልካም ትዳር ተመኝነት መልካም ትዳር እንግዲህ ጋብቻው የእውነት ከሆነ መልካም ትዳር እንመኝላታለን የዛሬ ቪዲዮ ይሄን ይመስላል በቀጣይ ቪዲዮ ተመልሼ እስከመጣረስ በያላችሁበት ሰላም ሁኑልኝ ይያልኩኝ የዛሬውን እዚህ ጋር አበቃለሁ ባይ ባይ